ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች አላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ የምናየው ስለ ግለ ወሲብ ሱስ ጉዳቶች ተያይዘው ስላሉት ጉዳዮች ይሆናል እንግዲህ በአሁኑ ሰዓት ላይ በርካታ ወጣቶች ወንዶችም ሴቶችም በግለ ወሲብ ሱስ ውስጥ ተዘፍቀው ይገኛሉ ግለ ወሲብ ሱስ እጅግ በጣም በቀላሉ የሚገባበት ነገር ግን ለመውጣት በጣም አስቸጋሪ የሆነ በርካታ አካላዊም ስነ አእምሮዊም ጉዳቶች የሚያመጣ የሱስ አይነት ነው እንግዲህ ዛሬ የምናየው በመሰረታዊነት አንድ ሰው ወደ ግለ ወሲብ ሱስ እንዲገባ የሚያደርጉት ምክንያቶች ምንድን ናቸው ግለ ወሲብ ሱስስ ምን ጉዳቶች ያመጣል እንዴት አርገን እስከዚህ ሱስ መላቀቅ እንችላለን እነዚህን ሶስት መሰረታዊ ሀሳቦችን እናያለን ማለት ነው እንግዲህ በዚህ ድርጊት ውስጥ ያላችሁ ወንዶችም ሴቶችም ይህንን መረጃ በጣም ልታውቁና ከዚህ ነገር ራሳችሁን ለማውጣት ጥንቃቄና ጥረት ልታደርጉ ይገባል ማለት ነው እነዚህ ነገሮች ምንድን ናቸው ከግለ ወሲብ ጋር ተያይዞ ማወቅ ያለባችሁን መሰረታዊ ሀሳቦች እናያለን አብራችሁ ቆዩ ለቻናል አዲስ የሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ የደውል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለው ይሄ መረጃም በርካቶች ጋር እንዲደርስ እንዲማሩበት እንዲጠነቀቁበት ላይክና ሼር እያደረጋችሁ እንድታ ስታጋሯቸው በክብር እየጠየኳችው በቀጥታ ወደ ሀሳባችንን ንግባ በመጀመሪያ የምናየው ሰዎች በተለይ ወጣቶች በአሁኑ ሰዓት ላይ ወደ ግለ ወሲብ እየገቡ እየተሳቡ ያለበት ምክንያቶች አሉ በዋናነት አንድ ሰው ወደ ግለ ወሲብ ሶስ እንዲገባ የሚያደርገው ሶስት መሰረታዊ ምክንያቶች አሉ እስቲ እነሱን እንመልከት በመጀመሪያ ዲፕሬሽን ወይንም ስትረስ ጭንቀት የምንለው ነገር ነው እንግዲህ ግለ ወሲም መፈጸም ለተወሰኑ ደቂቃዎች የደስታ ሆርሞን ሰውነት ላይ እንዲመነጭ ያደርጋል ይሄ ደግሞ የዲፕሬሽን የስትረስ የጭንቀት ሆርሞን ሰውነታችን ላይ እንዲቀንስ ያደርጋል እንግዲህ ይሄንን ነገር በመጠቀም አንዳንድ ሰዎች ዲፕሬሽን ጭንቀትን ስትረስን ለማስታገስ ሲሉ ግለ ወሲብ የሚፈጽሙ አሉ የመጀመሪያው ምክንያት ይሄ ነው እንግዲህ በስራ ምክንያት በጣም ውጥረት ውስጥ በሚገቡበት ጊዜ በብቸኝነት ምክንያት በጣም ጭንቀት ዲፕሬሽን ውስጥ በሚገቡበት ጊዜ ብዙ ጊዜ ቸኝነት ህይወት ውስጥ ያሉ ሰዎች ወደ እንደዚህ አይነት ተግባር ያዘነብላሉ ብቻቸውን በሚሆኑበት ጊዜ ከፍተኛ ዲፕሬሽን ውስጥ ይገባሉ ያሀኔ ግለ ወሲብን በመፈጸም ለተወሰነ ደቂቃ የደስታ ሆርሞን ሰውነታቸው ላይ ስለሚመነጭ ያችን ደስታ በማግኘት ከዚህ ከዲፕሬሽን የመውጣት ተግባርን ይፈጽማሉ ይሄ ግን በኋላ ላይ የሚያመጣው የራሱ የሆነ ጉዳቶች አሉ ነገር ግን ከዲፕሬሽን ከጭንቀት ለመውጣት አንደኛው ግለ ወሲብን ይፈጽማሉ ሁለተኛው ብዙዎቹ እንቅልፍ ንቢ ሲላቸው ማታ ማታ በተለይ በተለይ ይሄ ነገር ደግሞ ሴቶች ላይ ይስተዋላል ማታ ላይ እንቅልፍ ንቢ በሚላቸው ጊዜ በጣም ረጅም ሰዓት አልጋቸው ስር ሲገላበጡ ሲቆዩ እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ራሳቸውን በራሳቸው በማርካት ሰውነታቸውን ደስ በማሰኘት እንቅልፍ እንዲወስዳቸው የማድረግ ስራን ይሰራሉ። ይሄ ከእንቅልፍ እጦት ጋር ተያይዞ ግለ ወሲብን የሚፈጽሙ አሉ እንግዲህ እንቅልፍን ቢሲላቸው ማታ ላይ ግለ ወሲብን የሚፈጽሙ አሉ ሶስተኛው ደግሞ ወሲባዊ ስሜታቸውን ለማስታገስ ነው እንግዲህ በተለይ የፍቅር አጋር የትዳር አጋር የሌላቸው ሰዎች በጣም የወሲብ ግንኙነት በሚያምራቸው ጊዜ ሴትን ተዋውቀው ለምሳሌ ወንዶች አንድን ሴት ተዋውቀው ከእሷ ጋር ጊዜ አሳልፈው እሷን አሳምነው ረጅም ፕሮሰስ ሂደው ግንኙነት ከማድረግ ይልቅ ልክ አምሮት በሚመጣባቸው ሰዓት ላይ ራሳቸውን በራሳቸው በተወሰኑ ደቂቃዎች ውስጥ አርክተው ይህንን ተግባር ይፈጽማሉ በኋላ እንደዚህ አይነት ተግባሮች ሴት ምን ታደረግልኛለች በቃ ራሴን በራሴ አስደስታለሁ ወደሚል እምነት ይወስዳል እሱም በኋላ ላይ እናየዋለን ሴቶችን በተመሳሳይ የወሲብ ግንኙነት በሚያምራቸው ጊዜ ከወንድ ጋር ብዙ ፕሮሰስ ፈሽተው ጤናማ በሆነ መንገድ ግንኙነትን ከማድረግ ይልቅ አንድ ሴት ራሷን በራሷ አርክታ ወንድ አልፈልግም ወደሚል እምነት ይገባሉ ይሄ እንግዲህ ወሲባዊ ፍላጎታቸውን ከማስታገስ አንጻር ይወሰዳል እነዚህ ሶስቱ ናቸው በዋነኝነት አንድ ሰው ወደ ግለ ወሲብ ሱስ እንዲገባ የሚያደርጉት ማለት ነው ታዲያ ግለ ወሲብ የሚፈጽሙ ሰዎች ላይ የሚፈጠሩ በርካታ ችግሮች አሉ የመጀመሪያው ነገር ስንፈተ ወሲብ ነው እንግዲህ ስንፈተ ወሲብ በመሰረታዊነት በወንዶችም በሴቶችም ላይ ያመጣል ግለ ወሲብ በተለይ በተለይ ደግሞ በሂደት የሚመጣ የስንፈተ ወሲብ አይነት ነው እንግዲህ መጀመሪያ ላይ ወንዶች ግንኙነት ላይ በጣም ጥሩ ከነበሩ ብልት ያለመቆም ችግር ቶሎ የመጨረስ ችግር የሌለባቸው ወንዶች ከነበሩ ከሴት ጋር ግንኙነት ሲያደርጉ ጤናማ በሆነ መንገድ ግንኙነትን ያደርጉ የነበሩ ከሆኑ አሁን ላይ በተደጋጋሚ ወደ ግለ ወሲብ ሱስ የሚያዘነብሉና ግለ ወሲብ የሚፈጽሙ ከሆነ በፊት ያልነበረ የብልት አለመቆም ችግር ቶሎ የመጨረስ ችግር የውሲ ፍላጎት መጥፋት ከሴቷ ጋር ተጣጥሞ ግንኙነትን የመፈጸም ችግር ይመጣባቸዋል ይሄ በወንዶች ላይ እንግዲህ የሚያመጣው ችግር ነው በሴቶችም ላይ በተመሳሳይ ችግር ያመጣል በሴቶች ላይ ደግሞ የብልት መድረክ ችግር ያመጣል የወሲፍ ፍላጎት መጥፋት ችግር ያመጣል እንግዲህ አንድ ሴት ራሷን በራሷ ማርካት ከለመደች በኋላ ከወንድ ጋር ግንኙነት ስፈጽም ምንም አይነት ስሜት እንዳይኖራት ያደርጋል ከወንዱ ጋር ተጣጠማ ደስተኛ ሆና ግንኙነትን ማድረግ አችልም በነገራችን ላይ እንደዚህ አይነት ችግሮች የሚፈጠሩት ለምንድን ነው ግለ ወሲብ በሚፈጽሙበት ጊዜ የሆነ ለግለ ወሲቡ ተነሳሽ የሚያደርጋቸውን ነገር ያሉ ለምሳሌ የወሲብ ፊልም ማየት ሊሆን ይችላል የተለያዩ ቴክስቶችን ማየት ፎቶዎችን ማየት ለወሲብ የሚያነሳሳቸውን ብዙ ጊዜ የወሲብ ፊልም ነው የሚያዩት እንግዲህ አንድ ወንድ ወይንም አንድ ሴት የወሲብ ፊልም እየተመለከተች ራሷን የምታረካ ወይንም የሚያረካ ከሆነ በኋላ በጤናማ መንገድ ከተቃራኒ ፆታ ጋር ግንኙነት ሲፈጽሙ በህሊናቸው የሚመጣባቸው ከዚህ ቀደም ያዩት የወሲፍ ፊልም ከዚህ ቀደም ራሳቸውን በራሳቸው ለማርካት የተጠቀሟቸው ነገሮች ነው የሚመጡባቸው ስለዚህ እዚህ ጋር ያለውን ወንድ ወይንም እዚህ ጋር ያለችውን ሴት ከእሷ ጋር ተናቦ ግንኙነትን ከማድረግ ይልቅ በህሊናቸው ግለወሲብ ሲፈጽሙ ያዩት ነገር ስለሚመጣ ቶሎ ለመጨረስ ብልታ ቸው ያለመቆም አሁን ካለችው ሴት ጋር ደስተኛ ሆነው ግንኙነት ለማድረግ ፍላጎት ማጣት እንደዚህ አይነት ስሜት ምክንያቱም አይምሮና ብልታቸው አይናበብም ዋና ግንኙነት የአይምሮ ስራ ነው እንግዲህ አይምሯቸው ሌላ ምስል እየሳለ በተግባር ደግሞ እዛ ጋር የሚያደርጉት ነገር ሌላ ሲሆንባቸው በመሀል ብልታቸው የተለያየ የስንፈተ ወሲብ ችግር እንዲፈጠርበት ያደርጋል ስለዚህ ይሄ ከስንፈተ ወሲብ ጋር ተያይዞ በወንዶችም በሴቶችም ላይ የሚያመጣው ችግር አለ በነገራችን ላይ እንደዚህ አይነት ችግርን በተደጋጋሚ ግንኙነት በማድረግ ይስተካከላል ለምሳሌ አንድ ወንድ እንደዚህ በግለ ወሲብ የተነሳ ብልት ያለ መቆም የወሲብ ፍላጎት መጥፋት አይነት ስሜት ከመጣበት አሁን ከያዛት የፍቅር አጋሩ ጋር ወይንም የትዳር አጋሩ ጋር በተደጋጋሚ ግንኙነትን በመፈጸም የግለ ወሲቡን አይምሮ ውስጥ የተሳለ ስዕል እያጠፋ እያጠፋ ጤናማ ወደ ሆነው መንገድ መምጣት ይቻላል ሴትም በተመሳሳይ እንደዚሁ ግለ ወሲብ ለምዳ አሁን ካለው የፍቅር የትዳር አጋሯ ጋር መጣጣሚ አቃታት ሴት ግለ ወሲብን በተደጋጋሚ በተግባር እየፈጸሙ ያህንን ነገር እያስረሱ ወደ ጤናማው መንገድ መምጣት ይቻላል ይሄንን በማድረግ ማስተካከል ትችላላችሁ ሁለተኛው በርካታ የስነ አእምሯዊ ጉዳት ያመጣል እንግዲህ ይሄ ከአካላዊ ከስንፈተ ወሲቡ ውጭ ደግሞ ስነ አእምሯዊ ጉዳት ያመጣል በተለይ ደግሞ ይሄ ከማህበረሰቡ ጋር ተቀላቅሎ የመኖር ነገሮች ላይ ያላችሁ ተሳትፎ ለስራ ያላችሁ ተነሳሽነት ሞራል እንደዚህ አይነት ነገሮች ግለወሲብ በጣም እንዲጠፋ ያደርጋል ለምሳሌ ነገሮች ላይ በጣም ስልቹ እንድትሆኑ ያደርጋችኋል ስራችሁን በጣም በንቃት በሞራል በጣም በተነሳሽነት እንዳትሰሩ ያደርጋል አካላዊም አእምሮዊም የመዛል ስሜት ውስጥ ይከታችኋል ነገሮች ላይ በጣም ችልተኛ እንድትሆኑ እንዲሁም ደግሞ ደካማ ሰነፍ እንድትሆኑ ያደርጋል ከማህበረሰቡ ጋር ተቀላቅሎ የመኖር ብዙ ጊዜ ግለወሲብ የሚፈጽሙ ሰዎች በጣም ወደ ግለኝነት ያዘነብላሉ ከሰው ጋር የመግባባት ከማህበረሰቡ ጋር የተለያዩ ተሳትፎ ከማድረግ ይልቅ ብቸኛ መሆን ብቻቸውን ጊዜ ማሳለፍ ለምን ለግለ ወሲቡ እንዲያመቻቸው በቃ እነሱ በየትኛውም ነገር ውስጥ የሚያስቡት ግለ ነው ቶሎ ብቻን ሆኜ ግለወሲቡን በፈጸምኩ የሚል ስሜቱ ስለሚገቡ ከማህበረሰቡ ጋር የመቀላቀል ይሆናል በአጠቃላይ ይሄ ከኮንፊደንስ ወይንም በራስ መተማመንን ከማጣት ጋር ተያይዞ ከፍተኛ ጉዳት ያመጣል ስለዚህ በዚህ ተግባር ውስጥ ያላችሁ አካላዊም ስነ ልቦናዊም ይሄ በተለይ ከትዳር በኋላ የሚመጣባችሁ የስንፈተ ወሲብ ከትዳር አጋር ጋር ያለመጣጣም ችግር ስለሚመጣባችሁ ከማህበረሰብ የመቀላቀል ችግር ስለሚመጣባችሁ በዚህ ተግባር ውስጥ ያላችሁ ይህንን ነገር ልታቆሙ ይገባል ማለት ነው እንግዲህ ከግለ ወሲብ ጋር ተያይዞ ከዚህ ቀደምም በርካታ ቪዲዮ ሰርች እነዛንም መመልከት ትችላላችሁ ማለት ነው ዶክተር ዮናስ ነበርኩ ይህን ሀሳብ ላይክ በማድረግ ለሌሎችም አጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለው የዛሬን በዚ አበቃው በቀጣይ ቀን በአዲስ ሀሳብ ዳክም እንገናኛለን እስከዛው በያላችሁበት መልካም ጊዜ